ይሄ ሳምሰንግ ስልክ ከ85% በላይ ወይም ደግሞ ልክ እንደምታዩት 85% ቻርጅ ፎዝድ እና ፕሮቴክት ባትሪ ሊሚት ዩ2 85% ይላል። ከዚህ በላይ 100% ብሎ ቻርጅ አያደርግም ማለት ነው። ሰላም ጤና ይስጥልን ውድኛ የሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበሮች አንም ጠይቆ ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንወጣለን። ያው እንግዲህ እንደምታውቁት ለረጅም ጊዜ ያክል ኦልሞስት ለ5 ወር አካባቢ ከዩቲዩብ ዓለም ትንሽ ራቅ ብዬ ነበር። አንዳንድ ችግሮች ነበሩኝ። እነዛን ላስተካክል በዛ ምክንያት ነበር። አሁን ወደ ነበርኩበት ስራዬ በሚገባ ተመልሻለሁ። ዛሬም በአዲስ ፕሮግራም ይዤላችሁ መጥቻለሁ። ቀጥታ ወደ ፕሮግራም ሄዳለሁ። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። አሁን ወደ ጉዳይ ይዣችሁ ሄዳለሁ። ተከታተሉ። በመግቢያዬ እንደነገርኳችሁ ለረጅም ጊዜ ጠፍቼ ነበር። አሁን በአዲስ ስራ መጥቻለሁ። ላይ ሰብስክራይብ ያላደረጋችሁ ቤተሰቦች ሰብስክራይብ አድርጉ። የምትፈልጉትን ጥያቄ በቻልሁት መጠን አብረን እየተረዳዳን ለመመለስ ሙሉ ዝግጁ ነኝ። ልክ ዛሬ እንደምታዩት ይሄው ሳምሰንግ ስልክ ነው። ይሄ ሳምሰንግ ስልክ ከ85% በላይ ወይም ደግሞ ልክ እንደምታዩት 85% ቻርጅ ፎዝድ እና ፕሮቴክት ባትሪ ሊሚት ዩ2 85% ይላል። ከዚህ በላይ 100% ብሎ ቻርጅ አያደርግም ማለት ነው። ሙሉ በሙሉ ቻርጅ የማድረጉ ነገር ያቆማል ማለት ነው 85% ሲደርስ። ስለዚህ ይሄ በሚሆንበት ጊዜ እንዴት አድርገን በቀላሉ ሴቲንግ ብቻ እንትን በማለት እንደምናስተካክል ነው። ልክ እንደምታዩት አሁን ይሄን ስልኩን እዚህ ላይ ልክፈተውና ልክ እንደዚህ ከፈትኩትኝ። እንደዚህ ከከፈትኩ በኋላ እዚህ ጋር ልክ የእንትሯ እንደምታዩት ምንም አይነት የቻርጅ ምልክት አታደርግም። እያት ስለዚህ ኖርማሊ ቻርጀሩ ቆሟል። ልክ እንደዚህ ነቅለን ስንሰካው ምንም አይነት የቻርጅ ምልክት አያሳይም። ሪስታርት አድርገን ስናየው አያሳይም። ልክ እንደምታዩት አሁን ለምሳሌ ሸትዳውን አልኩት። ሸትዳውን ኦኬ። ልክ እንደምታዩት እንደዚህ አራውን ያሳያል። 85% ይላል። ከዚህ በላይ ምንም አይነት እንቅስቃሴ አካሄድም። ይኸው ልክ እንደምታዩት ቻርጅ የማድረግ እንቅስቃሴው እዚህ ጋር የሚሽከረከር ነገር እንትን ነበረው። አኒሜሽን ነበር። ይሄ አኒሜሽን ምንም አይነት እንትን አይልም። እንደዚህ ነው የሚቆመው ማለት ነው። ይሄ በሚሆንበት ጊዜ እንዴት አድርገን በቀላሉ እንደምናስተካክለው ነው። ይሄ አዲስ የመጣ ሳምሰንግ አድ ያደረገው ሲስተም ነው። ይሄ ሲስተም ምንድነው? አካውን በፊት አዲስ እንትን የተባሉ Z Fold 3 የሚባሉና Z Flip 3 የሚባሉ እነሱ ስልኮች ላይ አድ ተደርጎ የመጣ አዲስ ሲስተም ነው። አሁን ደግሞ በተለያዩ እነዚህ ኳንተም የሚባሉ 5Gዎች በተለይ 5G ስልክ ብሎ በለቀቃቸው ላይ ይሄ አድ ተደርጓል። ይሄ ምንድነው ዋንኛ ጥቅሙ? ባትሪያችን ኦቨር ለረጅም ጊዜ ወይም ደግሞ ለረጅም አመት እየተጠቀምንበት በሄድነ ቁጥር ልክ እንደ አንድ መንግስት ሰራተኛ ምንድነው የሚባለው ጥሮታ ልክ እንደ ጥሮታ ነገር ማለት ነው ተሚጠቀመው የባትሪ መጠን 15%ን ቀንሶ ይዛል። ከዛ የሆነ ሰዓት ላይ ሎንግ ታይም እንዲጠቀም ያደርግ ማለት ነው። ልክ እንደ ጥሮታ ማለት ነው የሚያገለግለው ይሄ ነገር እንትኑ ሲስተሙ ከዛ አይነት ነገር የመጣ ነው። ስለዚህ ይሄ በሚሆንበት ጊዜ ልክ እንደምታዩት ያው ሴቲንግ እንገባለን። ልክ እንደምታዩኝ ልክ ይሄው ሴቲንግ ነካው። ሴቲንግ ከነካው በኋላ እንዲ ወደ ላይ ሳብ አድርገዋለሁ። ኦኬ። ከዛ ባትሪ ኤንድ ዲቫይስ ኬር ምትለው ባትሪ ኤንድ ዲቫይስ ኬር አያችሁት እዚህ ጋር ይሄን አንዴ ታብ አደርጋለሁ ማለት ነው። ይሄን እንደዚህ ከነካ በኋላ ይሄ ነገር ይመጣልኛል። ይሄ እዚህ ጋር የመጀመሪያው ላይ ባትሪ የሚለውን ያንዳንዶቹ ወደ ታች ሊወርድ ይችላል፣ ግን አብዛኞቹ መጀመሪያ ላይ ነው የሚቀመጥ። ስለዚህ ባትሪ የሚለውን አንዴ ንክት እናደርጋለን ማለት ነው። ልክ እንደዚህ ከሆነ በኋላ እንዲ ወደ ላይ ሳብ እናደርጋለን። ሳብ ካደረግነ በኋላ ሞር ባትሪ ሴቲንግ ምትለው አያችሁት እዚህ ጋር ሞር ባትሪ ሴቲንግ ምለው መጨረሻ ላይ ያለውን ይሄን አንዴ ታብ አደርጋለሁ። እንግዲህ ዋናው ቁም ነገሩ እዚህ ጋር ነው። ልክ እዚህ ጋር እንደምታዩት አዶፕቲቭ ባትሪ ሚላለ ሾው ባትሪ ፐርሰንቴጅ ሚላለ በፐርሰንት እዚህ ጋር የስልካችን ባትሪ በፐርሰንት ምን ያህል እንደሆነ የሚያሳይልን ነው። ሶስተኛው ደግሞ ሾው ቻርጅ ኢንፎርሜሽን ማለት የቻርጅ ኢንፎርሜሽን ልክ መጀመሪያ ላይ እንደምታዩት ያሳየነን ባትሪ ፕሮቴክት ሊሚትር ተደርጓል የሚለውን እና ሌሎችንም አንዳንድ ባትሪ ላይ የሚፈጠሩ ወይም ቻርጅ ላይ የሚፈጠሩ ችግሮችን የሚያሳይልን ማለት ነው። ከዛ እዚህ አራተኛ ፋስት ቻርጂንግ ነው። ስልካችን ትክክለኛ ኦሪጂናል የሳምሰንግ ቻርጀር ሲያገኝ በፋስት ቻርጂንግ እንዲያደርግ ምንጠቀምበት ሴቲንግ ማለት ነው። ስለዚህ ፋስት ቻርጅ እንዲያደርግ ከፈለግን እቺን ሴቲንግ ማብራት አለብን ማለት ነው። ዋናው ልክ እንደምታዩት እዚህ ጋር ፕሮቴክት ባትሪ ትልና exceed the life span of your battery limit to the maximum charge to 85% ቀሪው 15% ልክ እንዳልኳችሁ መጀመሪያ ላይ እንደ ጥሮታ ወይም ደግሞ ሎንግ ታይም ወይም ደግሞ ስልካችን ለረጅም ጊዜ በተጠቀምነ ቁጥር ያንኛውን ካልኩሌት ያደረገ
የሚጠቀምበት ማለት ነው ስለዚህ እቺኛዋን ምን እናረጋታለን እናጠፋታለን ማለት ነው ልክ ይሄን ኦፍ እንዳደረግነው አውቶማቲካሊ ልክ እንደምታዩት የባትሪው 85% የሚለው ጀምሮ ይው ልክ የባትሪው አንተን ቀስቷ ጀመረች ማለት ነው ስለዚህ አሁን ማረግ ጀመረ ማለት ነው እቺን ሴቲንግ ብቻ በማጥፋት በቀላሉ እንደዚህ አድርገን ስልካችንን እናስተካክል ነው ማለት ነው ልክ ስዊች አድርገንም እናያዋለን ይው ፓወር ኦፍ ኦኬ ልክ እንደምታዩት አያችሁት 85% ብሎ መጀመሪያ ላይ ምንም አይነት አኒሜሽን አያሳይም ነበር ይሄን በአረንጓዴ የሚሽከረከር ነገር አሁን ግን ኖርማሊ 86% ብሏል ስለዚህ ከዚህ በኋላ ከፈለግን አይን አዲሱን የሳምሰንግ ሴቲንግ ኦን በማድረግ በቀላሉ እስከ 85% አድርገን ስልካችንን ቀሪውን ደግሞ ለረጅም ጊዜ በተጠቀምን ቁጥር ያ ባትሪ ላይፍ ታይሙ እንዳይጎዳ ምናረግበት መንገድ ማመቻቸት እንችላለን አሊያ ደግሞ ኖርማል 100% አድርገን እንደዚህ 100% መጠቀም እንችላለን እንግዲህ ይሄ ፕሮግራም ወይም ይሄ ቪዲዮ ተመችቶናል ካላችሁ ለሌሎች ሼር አድርጉ ሁሌም አዳዲስ የቴክኖሎጂ ቪዲዮዎችን እንለቃለን መልካም ጊዜ እመኝላችኋለሁ ሰላማችሁ ይብዛ ቻው